ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። በዓሉ እንግዲህ እስከ 3 ቀን ነው። በዓሉ የደስታ፣ የፍቅር፣ የአንድነት፣ የመተሳሰብ ደስ ብሏቸው የምታሳልፉ ያድርጋችሁ። በነገራችን ላይ እኔ ደብሮኛል፣ በቃ ትንሽ አይኔን አሞኛል። በነገራችን ላይ እና በቃ የሆነ በጣም አሞኛል አይኔን። ወላይ ላዚም ነው የምላችሁ ትንሽ ጥሩ ስሜት ላይ አይደለሁም። ዛሬ ከፍቶኛል፣ በዛ ላይ አይኔን አሞኛል ምናምን፣ ደስ ብሎኛ አይደለም ያሳልፍኩት ማለት ነው። እና እናንተ ደስ ብሏችሁን እንድታሳልፉ መልካም ምኞቴ ነው። እንኳን አደረሳችሁ። ያው በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ የመጣሁበትም ምክንያት ያው ደስ ብሎኝ ነው። ለምን እንደው ታውቃላችሁ፣ ማሪና እነ ቶፊቅን እና ሶፊያ በመገናኘታቸው የሆነ ፕሮግራም አድርጋለች፣ ቪዲዮ ለቃለች። ሙሉ ቪዲዮን አስገባላችኋለሁ። እኔ ሀሳቤ ልስጥ እና ከቪዲዮ የምትረዱት ይሆናል ማለት ነው። እንግዲህ ዛሬ ኢድ ነው። በኢድ ቀን በጣም በሚያምር ሁኔታ አሳልፈዋል። ይሄንን በተመለከተ ደግሞ ከሶፊ ጋር ሆና ማሪና አግዛታለች። ስራ እየሰራች ምግብ እያበሰለች፣ እንዲሁም ቤቱን ዲኮር በማድረግ በተለያዩ ነገሮች ስታግዛት ነበር። ሶፊ በመምጣቷም ደስ ብሏታል። እውነት ለመናገር ደስ የሚል እንትን ነው። ቪዲዮን ስታዩት ደስ ይላችኋል። ሶፊም ዱብ ዱብ እያለች ነው፣ ሙሽራችን ማለት ነው። እንኳን ደስ ያላችሁ ሶፊና ቶፊቅ ማለት ነው። ደስ ብሎናል። ደስ ይላል፣ ደስ ይላል። ዶሮ እየሰራች ነበር፣ እየተፈተነች ነበር ሶፊ። አያያዟ ምናምን አሪፍ ነው፣ ቀጥይበት። በተረፈ ማሪና አደነኳት የምር። እንግዲህ ዛሬ ቪዲዮ ለቆልሽ ቶፊቅ አሳይቶናል። ሚስቱን እጮኛውን አስተዋውቆናል። ያው እሱ ያለንን ነው ይዘን የምንሄደው። ከዚህ በኋላም በደንብ ዩቲዩብ ላይ እንደሚመጣ እንደሚሰራም ተናግሯል። በልጅ ቶፊቅ እና በማሪና ብዙ ብዙ ሰርተናል። እውነት ለመናገር ብዙ ተብሏል። ለዩቱበሮች ብዙ አይድ አምጥተውልናል። በመሀል ጠፍቶ ነበረ። ብዙ ነገር ተፈጥሯል። አሁን ደግሞ እንግዲህ አዲስ ድራማ ሊጀመር ይሁን፣ የእውነት ፍቅረኛው የእውነት እጮኛው ትሁን፣ አላሁ አለም። ግን እናንተ የዘንድሮ ሴቶች ቤተሰቦቻችሁ ኤርፖርት መጥተው አልቅሰው ሸኝተዋችሁ ሲቀበሏችሁ ግን የሚቀበሏችሁ እጮኛችሁ ለምን ይሆናል? መጀመሪያ ቤተሰብ ተቀብሏችሁ መቀበሉን አይዲ ይቀበላችሁ። ግን እንደዚህ ቤተሰብ ሳታገኙ የምትሄዱት ነገርስ እንዴት ነው? ኧረ እኔ ሺ ጊዜ ኒካ ቢኖረኝ መጀመሪያ ቤተሰቦች ነው የማየው። ለማንኛውም ይመቻችሁ እና ቀጣይ በደንብ ለዩቱበሮች አዲስ አጀንዳ የተፈጠረ ይመስለናል። እንግዲህ ማሪና ፏ ፈታ ብላ ቤቱን አዘጋጅታ ምግብ ተሰርቶ የተለያዩ ጁሶች ተሰርቶ ቡና ተፈልቶ ምናምን የሶፊን መምጣትና የኢድ በዓልን ምክንያት በማድረግ እንትን ሲሉ ቆይተዋል። እሱን ቪዲዮ አስገባላችኋለሁ። ተመልሼ እኔ እመጣለሁ ማለት ነው። ለእኔም ዶ አድርጉልኝ። ሀቂቃ የሆነ አይኔ ላይ ትንሽ አሞኛል። የሆነ ነገር ብቻ ምን እንደሆነ አላውቅም። ከአንድ በኩል እብጥ ብላለች እና በጣም ያቃጥለኛል ምናምን ነገር። እስኪ ዶ አድርጉልኝ። በኋላ ቀጥታ ወደ ቪዲዮ እንሄዳለን። የነ ቶፊቅንና የነ ሶፊን ዝግጅት ማሪና ሰርፕራይዝ አድርጋቸዋለች። ሙሉ ቪዲዮውን አስገባላችኋለሁ። ላይክ አድርጉ። ቶፊቅን እንኳን ደስ ያለህ በሎች። ሳትሳደቡ ጥፋት ስህተት ካያችሁ ተቆጡ፣ ምከሩ። በቃ የሚስተካከለው ነገር እንዲያስተካክል ማለት ነው። አትስደቧቸው ጋይ። ስድብ ምናምን ያበሳል እንጂ ምንም እንትን አይልም፣ ከጥፋት አይመልስም። እና አሁን ቪዲዮ ላስገባላችሁ። ሰላም ዛሬ